ተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች ትኩስ መረጃ ይዘንላችሁ ቀርበናል ኢራን የኒኩሌር ሀገር ሆናለች ኢስራኤል ና አሜሪካ አያቶላው በኒኩሌር ሊያደበየን ይችላል በሚል ስጋት ተናውጠዋል ኢራን ከኢስራኤል ጋር በጦርነት ስትጠበቅ በኒኩሌር ቦምብ መታለች በቅርቡ የአሜሪካ ውጭ ጉዳይ ብሊንከን እና ፔንታጎን ኢራን በቅርቡ የኒውክሌር ባለቤት ልትሆን ትችላለች ሲሉ አስጠንቅቀው እንደነበር ይታወቃል አሁን ያ የአሜሪካና እስራኤል የዘመናት የስጋት ቅዠት እውን የሆነ ይመስላል ሌላ የኒውክሌር ሀገር ተፈጥሮዋል ሩሲያ ኢራን የኒውክሌር ሀገር እንድትሆን ከፍተኛ የሚባል ትብብር እንዳደረገችም እየወጡ ባሉ መረጃዎች ተገልጿዋል ውድ ኢትዮጵያውያን መረጃውን በዝርዝር የምንነግራችሆናል አስቀድመን ግን ሁላችም ላይክና ኮሜንት እናድርግም ለቻናሉ አዲስ ከሆናችሁ ደግሞ ሰብስክራይብ ማድረግ ቤሰቡኑን በቀታ ወደ መረጃው ኢራን በአሁኑ ሰዓት ኒውክሌር እንደያዘች እርግጥ ነዋል የቀረው ነገር ኢራን ራሷ አለኝ ብላ ማመን ነው ተብሏዋል ኢራን የኒኩሌር ቦምብ አለኝ ብላ አትናገርም ማዕቀብ ትፈራለች ከዚህ ይልቅ ኢራን ኒኩሌር እንደያዘች ፕሮፓጋንዳ መስራት በጥርጣሬ ውስጥ ኢስራኤልና አሜሪካን በማስፈራራት ተከብራ መኖር ትመርጣለች በማለት ባለሙያዎች ገልጸዋል የአሜሪካ የኒኩሌር ሳይንቲስቶች ኢራን ኒኩሌር መታጠቋ እርግጥ ከሆነ ቀጠናው ደህንነቱ የተጠበቅ አይሆንም ብለዋል በቀጣይ ሳውዲ ግብጽና ቱርክም የኒክሌር ሀገር ለመሆን ጥድፊያ ይገባሉ ብለዋል የኢራን ጠላት ኢስራኤልም የኒክሌር ሀገር እንደሆነች ለመጀመሪያ ጊዜ ታምናለች ብለዋል ምክንያቱም ኢራን ኒክሌር ካላት ኢስራኤል ኒክሌር እንዳላት ማመኗ ይጠቅማታል በማለት ተናግረዋል ሁለቱ ጠላቶች በኒክሌር ተፈራርተው ተከባብረው ይኖራሉ እንጂ በኒክሌር ለመጠፋፋት አይፈልጉም በማለት ገልጸዋል ኢራን ከኢስራኤል ለጦርነት በተፋጠጠችበት ባሁኑ ወቅት ቴራን ኒኩሊየር እንደያዘች መዘገቡ በመካከለኛው ምስራቅ ከፍተኛ ጭንቀት ፈጥሮዋል የምራቢያን ራስ ምታት ኢራን በአንድ ወይንም በሁለት ሳምንት ውስጥ የኒኩሌር ቦምብ ባለቤት የመሆን ግባ ላይ ለመድረስ እንደምትችል የአሜሪካ ውጭ ጉዳይ ሚኒስትር በቅርቡ አስጠንቅቀው እንደነበር ይታወቃል በተመሳሳይ ከሁለት ሳምንት በፊት ኢራን የኒኩሊየር የጦር መሳሪያዎችን ከማምረት በሳምንታት ብቻ ርቃ ሊሆን እንደሚችል የተባበሩት መንግስታት ድርጅት የኒኩሌር ተቆጣጣሪ ድርጅት ዋና ዳይሬክተር ገልጸው ነበር በዚህ ወቅት ላይ የኒኩሌር ተቆጣጣሪ ድርጅት ዋና ዳይሬክተሩ የኢራን ሃይማኖታዊ መሪ ኒኩሌር መታጠቅ ፍላጎታቸው ከሆነ በአንድ ወር ጊዜ ውስጥ ኢራንን የኒክሌር ቦምብ ያስታጥቋታል ብለዋል የአያቶላ ዋና የፖለቲካ አማካሪ ካማል ካራዚ ኢራን የኒክሌር ጦር መሳሪያዎችን የመፍጠር ችሎታ አላ ሲሉ ከአልጄዚራ ጋር ባደረጉት ቃለምልስ ከአንድ ሳምንት በፊት ተናግረው ነበር አክለውም ካራዚ ወደፊት ራሳችን ለመጠበቅ እነዚህን የኒክሌር የጦር መሳሪያዎች ልንጠቀባች እንችላለን በማለት ገልጸዋል የምራብ ወታ ደተንታዮችና የኒክሌር መሳሪያ ባለሚያዎች ኢራን የኒክሌር ቦምብ ሊኖራት ተቃርባለች ብለው ነበር እስራኤልና አሜሪካ ዛሬ ሰሙትን ማመን ከብዷቸዋል አንድ ከፍተኛ ኢራን ባለስልጣን ከአልጀዚራ ጋር ባድርጉት ቃለ ምልስ ላይ ኢራን የኒኩሌር ጦር መሳሪያዎችን የመፍጠር ችሎታ አላት ወደፊትም ራስ ለመከላከል ትጠቅባቸዋለች በማለት በእስራኤልና በአሜሪካ መካከል ያለውን ውጥረት አባብሰውታል የተባበሩት መንግስታት የኒኩሌር ተቋጣሪ ኃላፊም ኢራን ለኒኩሌር መቃረቧን ከሳምንታት ፊት ተናግረው ነበር የተባበሩት መንግስታት የኒኩሌር ተቋጣሪ ድርጅት አኤኢኤ ኃላፊ ራፋኤል ግሮሲስ የተባበሩት መንግስታት ኢራንን የኒኩሌር እንቅስቃሴ ቁጥጥር ለማጠናከር እንደሚሰራ ገልጸዋል ኢራን ለድርጅቱ ስለ ኒኩሌር ተቋማቱ መረጃ ለመስጠትና በኒኩሌር ተቋማ ዙሪያ የኢታ ካሜራዎችን ለማስቀመጥ ተስማምታለች በማለት ተናግረዋል ነገር ግን በአለሙያዎች የተባበሩት መንግስታት ድርጅት የኒኩሌር ተቋጣሪን ኢራን እየሸወደችው ትገኛለች ጊዜ መግዣ በመጠቀም ላይ ትገኛለች ብለዋል ከ2022 ወዲህ በርካት ስልላ ካሜራዎች በኢራን የተወገዱ ሲሆን ያልጠበቁ ቦታዎች ላይም የዩራኒየም ንጣፎች ተገኝተዋል ግሮሲስ ኢራን ከጎበኙ በኋላ ለጋዝኔው ሲናገሩም ኢራን የኒክሌር ቦምብ ለማግኘት ሩቆና አታውቅም ብለዋል ኢራን ኒክሌር አለኝ ብሎ ማወጅ ብቻ ነቀራት የሚል እንድምታ ንግር ተናግረዋል ጠቅላይ መሪው አያቶላ አሊ ካሜኒ በዚህ መንገድ ለመሄድ ቢመርጡ የሳምንታት እንጂ የወራት ጉዳይ ሊሆንባቸው እንደማይችል ገልጸዋል በ2015 የዶናልድ ትራምፕ አስተዳደር በኢራንና በአሜሪካ መካከል የተደረገውን የ2015 የኒክሌር ስምነት ማቆሙ ተከትሎ የኢራን የኒክሌር ጦር መሳሪያ መታጠቅ ስጋሴ ተባብሶ ቀጥሏዋለም ኢራን የዩራኒየም ክምችትን ለመገደብና ዩራኒየምን ለማበልጸግ የተስማማች ኒውክሌር ኃይል ማመንጫ ጣቢያዎችን ለማስተዳደር የሚያስፈልገውን ንጽዕና ወደ ሶስት ነጥብ ስልሳ መቶ ብቻ ነበር ተብሏዋል በምላሹም ኢራን በአሜሪካና በአውሮፓ ረህጣሉባች ማዕቀቦች እንዲነሱላ ተደርጓዋል ዳሪያ ዶልዚኮቫ የሮያል ዩናይትድ ሰርቪስ ኢንስቲቱት የስርጭትና የኒክሌር ፖሊሲ ፕሮግራም የምርምር ባልደረባ ኢራን 6ሳ ዩራኒየም ንጽና አግኝታለች ይህም የኒክሌር ቦምብ ለመስራት እንደተቃረበች ያሳያል ብለዋል በጂኦርጂያ ቴክኖሎጂ ኢንስቲትዩት የኒክሌርና ራዲዮሎጂካል ኢንጂነሪንግ እና ሜዲካል ፊዚክስ ፕሮግራም ሊቀንበር የሆኑት ስቴቨን ቢጋልስኪ ደግሞ 60 ፐርሰንት ንጽህና ለኒክሌር ኃይል ማመንጫ ጣቢያዎች ከሚያስፈልገው ንጽህና እጅግ የራቀ መሆኑን ገልጸዋል እርግጥ ይህ በጣም አሳሳቢ ጉዳይ ነው በማለት ገልጸዋል ምንም አይነት ጉል የሆነ ዓለም አቀፍ ማዕቀብ ሳይደረግባት ኢራን በአንድ ወይንም በሁለት ሳምንታት ውስጥ ግቧ ላይ ለመድረስ ያቀደች ይመስላል በማለትም ተናግረው ነበር ባለሙያው ከሁለት ሳምንት በፊት ዶልዚኮቫ ለኒውክሌር መሳሪ የሚያበቃ የሚበታተን ነገር ማምረት አንድ ሳምንት ገደማ ሊፈጅ ቢችልም ተጨማሪ ጦር መሳሪያዎችን ማምረት ግን ረዘም ያለ ጊዜ እንደሚወስድ ገልጸዋል ዩራንም ከበለጸገ በኋላ በኒውክሌር መሳሪያ ውስጥ መቀመጥ አለበት ብለዋል ከዚያም ወደ ማረስራት ይገባል በማለት አክለዋል። በመሆኑ ተጨማሪ ምርት ለማግኘት ከስድስት ወር እስከ አንድ ዓመት ድረስ ረዘም ያለ ጊዜ ይወስድባታል በኢራን በማለት ተናግረዋል ኢራን የኒኩሌር ባህር መሆን በመካከለኛው ምስራቅና በአለም ዙሪያ ከባ አደጋ ሊያስከትል እንደሚችልም ገልጸዋል በዋሽንግተን ኢንስቲቱት የበር ወሽመጥና የኃይል ፖሊሲ ፕሮግራም ዳይሬክተር የሆኑት ሳይመን ሄንደርሰን በበኩላቸው ሌሎች በርካታ አገሮች ምስጥራዊ ወታደር ኒኩሌር አቅም ሊያዳ ሊያከብሩ ይችላሉ ከነዚህ መካከል ግብፅ ቱርክ ሳውዲ አረቢያ ና ዩኤኢ እንደሚሆኑ ገልጸዋል ኢስራኤል በተደጋጋሚ የኢራንን የኒክሌር ተቋማት ለማደብየት ዝታለች አሁንም በመዛት ላይ ትገኛለች ኪምቦድ እንዳሉት ደግሞ በኢራናውያን የኒክሌር ተቋማት ላይ የኢስራኤል ወይንም የአሜሪካ ጥቃት የኢራንን የኒክሌር ፕሮግራም እንዲያበቃ አያደርግም በናታንዝ የሚገኘው የኢራን የኒክሌር ፋብሪካ ዩራኒየምን ከመቼም ጊዜ የበለጠ ፍጥነት በማበልጸግ ላይ ይገኛል የሀገሪቱ የዩራኒየም ነዳጅ ክምችትም እየጨመረ ነው ብለዋለ የኢራን መንግስት የኒክሌር ጦር መሳሪያዎች የመፍጠር አላማ እንደሌለው በተደጋጋሚ ቢገልጽም ነገር ግን ከሰሞኑ በኢራንና በኢስራኤል መካከል እየተባባሰ በመጣው ግጭት የካሚኒ አማካሪ ከማል ካራዚ ኢራን የኒኩሌር ባለቤት መሆን አለባት ትሆናለችን ብለዋል የጽዮናውያን አገዛዝ ማለትም እስራኤል በኒኩሌር ጣቢያዎቻችን ላይ ጥቃት ከሰነዘረች መከላከያችን ይለወጣል በማለት ተናግረዋል ኢራን ከኒኩሌር በተጨማሪ አዳዲስ የረዥም ርቀት ሚሳይሎች ባለቤት ናት የኢራን መከላከያ ምስር የሀገሪቱ ጦር ሰራዊት አዳዲስ የረዥም ርቀት የአየር መከላከያዎችን መታጠቁን በሰሞኑ አለም። በአሁኑ ሰዓት ኢራን የመከላከያ ለማንም የማይበገር ጠንካራ መሆኑን ገልጿዋል አዲሱ ትውልድ ሚሳይል ስርዓት ኢራን ከኢስራኤልም ሆነ ከሌሎች አካላት የሚቃጣባት የክሩዝና ባላሲ ሚሳይል ጥቃት የመከላከል አቅም እንደሚያጎናጽፋት አስታውቀዋል እንደ ኢራናውያን ምንጮች ገለጻ የኢራን አዲስ ሚሳይል በአንድ ጊዜ እስከ ሶስት መቶ የሚደርሱ ኢላማዎችን በ300 ኪሎ ሜትር ርቀት ላይ የማወቅ አቅም አለው ከነዚህ ከጥላት ኢላማት ውስጥም 60 ሚኒትን በአንድ ጊዜ ማውደም ይችላል ሚሳኤሉ ማነው ካላችሁ ባቫር ይሰኛል ሲላል ጄዚራ ዘግበዋል ይህ ስርዓት ከሩሲያ ሚሳኤል ስርዓቶች ጋር ተመሳሳይ መሆኑ ተገልጿዋል ኢራን ከሁለት ወራት በፊት ሌላ የአየር መከላከያ ስርዓት ይፋ አድርጋ እንደነበርም ይታወቃል የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ ልዩ መረጃ በዚሁ ተናቋዋል ተጨማሪ መረጃዎች በትሎ እንዲደርሳችሁ ሰብስክራይብ ማድረግ የደውል ምልክቱን በመጫን ኢትዮ ሚዲያ ቤሰብኑን የቀረበው መረጃ ከወደዳችሁ ደግሞ በላይክ ሸድጋፋችሁን አሳዩ